ሰላም የመርከብ ቲቪ ቤተሰቦች መርከብ ነኝ። ዛሬ ለ12ኛ ክፍሎች የሚሆን አዲስ ርዕስ ይዤ ተመልሻለሁ። ዲስከስ የምናደርገው ስለ ማግኔቲክ ፕሮፐርቲስ ኦፍ ማተር ይሆናል። ይህንን የዛሬውን ትምህርታችንን በደንብ ለመረዳት እንዲመቻችሁ ከዚህ በፊት የሰራሁትን ቪዲዮ መመልከት ይኖርባችኋል። ያን እንድታዩ ሪኮመንድ አደርጋለሁ። የዛ ጋር ዲስከስ ያደረግነው ስለ ማግኔቲክ ፊልድ እና ማግኔቲክ ፊልድ ላይን ፕሮፐርቲስ በደንብ ዲስከስ አድርገናል። ስለዚህ ያኛውን ማየታችሁ ለዚህኛው አስተዋጽኦ ስለሚያደርግ እንድትረዱ ገዛ ስለሚያደርግ እንድታዩ ተጋብዛለሁ። ወደ ትምህርታችን ከመግባታችን በፊት እንግዲህ የመርከብ ቲዩብ አባላት ወይም መርከብ ቲዩብ ቤተሰቦች ሁላችሁም ላይክ እና ሼር በማድረግ ቪዲዮ ለብዙ ሰዎች እንዲዳረስ አድርጉ። ለመርከብ ቲዩብ አዲስ ከሆናችሁ ደግሞ ሰብስክራይብ፣ ላይክ፣ ሼር በማድረግ እናንተም ቪዲዮ ለብዙ ሰዎች እንዲደርስ አድርጉ። ወደ ትምህርታችን እንገባለን። እንግዲህ ማግኔቲክ ፕሮፐርቲስ ኦፍ ማተር ከማየታችን በፊት ቅድሚያ መጀመሪያ ማግኔቲዝም ምንድነው የሚለውን ለማስታወስ ያክል ማግኔቲዝም it describes to what extent, to what degree a material can respond for a magnetic field ሚለውን ይሄን ሜዠር የሚያደርግልን ዲስክራይብ የሚያደርግልን ማግኔቲዝም ይባላል። ወይም በሌላ አገላለጽ how the atom responds for a magnetic field ለማግኔቲክ ፊልድ በምን ያህል መጠን ሪስፖንድ ያደርጋሉ ሚለውን ያንን ሜዠር የሚያደርግልን ማግኔቲዝም ይባላል ማለት ነው። so based on this property to what extent a given atom, a given substance responds for a magnetic field, based on this property we can classify materials into three group ከምን አንፃር ነው የምንከፍለው ማለት ነው? ማቴሪያሎች ለማግኔቲክ ፊልድ አተሞቹ ለማግኔቲክ ፊልድ ሪስፖንድ ከሚያደርጉበት ኤክስተንት ከሚያደርጉበት ፕሮፐርቲ አንፃር ለሶስት እንከፍላቸዋለን ማለት ነው። ማቴሪያሎችን ማንኛውንም ማቴሪያል የመጀመሪያው ዳያማግኔቲክ ማቴሪያልስ እንላቸዋለን። ሁለተኛው ማቴሪያል ደግሞ ምን ተብሎ ይታወቃል ማለት ነው? ፓራማግኔቲክ ማቴሪያል። ሶስተኛው ደግሞ ፌሮማግኔቲክ ማቴሪያልስ እንላቸዋለን ማለት ነው። እና ከዚህ አንፃር ለሶስት ይከፈላሉ። እንግዲህ ወደ ዳያማግኔቲክ ማቴሪያልስ ከመሄዳችን በፊት ዳያማግኔቲዝም ራሱ ምንድነው የሚለውን እንይ። ዳያማግኔቲዝም ማለት it is the properties of all material that opposes an applied field የሁሉ ማቴሪያል ነው። ፌሮማግኔቲክም ፓራማግኔቲክም ዳያማግኔቲክ ማቴሪያሎችም ሁሉም ምን አይነት ኔቸር አላቸው? ዲያማግኔቲዝም አላቸው። ታዲያ ይሄ ዲያማግኔቲዝም ምንድነው ፕሮፐርቲው ካለን ኦፖዚንግ ነው። ምንድነው ኦፖዝ የሚያደርገው? ኦፖዚንግ ዲ ኤክስተርናል አፕላይድ ፊልድ አፕላይድ ፊልድን ኦፖዝ የማድረግ ኔቸር የማድረግ ባህሪ ምን ተብሎ ይታወቃል ማለት ነው? ዳያማግኔቲዝም ተብሎ ይታወቃል። ዲያማግኔቲዝም በጣም ኤክስትሪምሊ ሃይ የሚሆነው ማለት ነው ዲያማግኔቲክ ማቴሪያሎች ላይ ነው። ዲያማግኔቲዝሙ ወይም ኦፖዝ የማድረግ ኔቸሩ ደግሞ በጣም ስሞለር የሚሆነው ፌሮማግኔቲክ ማቴሪያሎች ላይ ነው። እሱን እንግዲህ ዲስከስ እናደርጋለን ማለት ነው። እሺ let's start from diamagnetic materials. Diamagnetic materials are a material that can induce a magnetic field because of what? Because of an external applied field. እንግዲህ magnetic field induce ያደርጋል፣ magnetic field እንዲኖረው ያደርጋል። ግን ያ magnetic field arise የሚያደርገው በምን ምክንያት ነው ካለን it is because of an external field ነው። እና ማቴሪያሎች በራሳቸው ጊዜ magnetic fieldን induce ማድረግ አይችሉም። magnetic field induce እንዲያደርጉ ምን ያስፈልጋቸዋል? ኤክስተርናል አፕላይድ ፊልድ ያስፈልጋል። ሌላ አፕላይድ ፊልድ ያስፈልጋቸዋል። ያ አፕላይ በሚደረግበት ጊዜ ማግኔቲክ ፊልድ ኢንዲዩስ ይደረጋል ማለት እንችላለን። ታዲያ አሁን after we induced a magnetic field on a diamagnetic materials, but that induced magnetic field will be opposite to the external applied field. ለአፕላይድ ፊልዱ ኦፖዚት ነው። አሁን እዚህ ጋር ምንድነው ኦፖዝ ነው የሚያደርገው ማለት ነው። ኦፖዚት ነው የሚሆነው። ለምሳሌ ኤክስተርናል አፕላይድ ፊልዱ እንደዚህ ከሆነ ኢንዲዩስ የሚደረገው ማግኔቲክ ፊልድ ደግሞ በተቃራኒ ይሆናል ማለት ነው። ስለዚህ ሁሉ ጊዜ ተቃራኒ አቅጣጫ ያላቸው ናቸው ማለት እንችላለን ማለት ነው። እሺ እነዚህ እንግዲህ በዲቴል የተማራችሁት 10ኛ ክፍል ነውና 10ኛ ክፍልን ፈተና ላይ መምጣቱ ስለማይቀር እንዲሁም ይህንን ትምህርትም ለመረዳት እገዛ ስለሚያደርግልን እነዚህ ማቴሪያሎች ዲቴል እንድናይ እንዲመቸን ምንን እናመጣለን መሰላችሁ? ማግኔቲክ ዶሜን ኮንሴፕት እናመጣለን። ልብ ብላችሁ አዳምጡ። ማግኔቲክ ዶሜን ማለት ምን ማለት ነው? It is a part of a material. Magnetic domain is just a part of a very tiny part of a given substance that acts like a magnet. Look, for example, if you take this block, ይሄንን እንግዲህ ብሎኩን እዚህ ጋር ያለውን ብትመለከቱ ታዲያ እዚህ ብሎክ ውስጥ ምን አለን? በጣም ለትንንሽ የፓርቶች እንደዚህ ይከፈላል ማለት ነው። ሶ እያንዳንዷ ፓርት ታይኒ ፓርት ምን ተብላ ትወሰዳለች? ማግኔቲክ ዶሜን ይባላል። ታዲያ ይቺ ማግኔቲክ ዶሜን ለምሳሌ ይቺኛዋን ማግኔቲክ ዶሜን መርጬ በወስድ ይቺ ምንድነች ማለት ነው? ልክ እንደ ማግኔት አክት ማድረግ የምትችል የማግኔቲክ ኔቸር ያላት አይነት
ፓርት ኦፍ ሰብስታንስ ናት። ይቺን ፓርት ማግኔቲክ ዶሜን እንላታለን። ታዲያ ይቺ ማግኔቲክ ዶሜን ምን አላት በውስጧ? it has an ampere electron. So the ampere electron is align in the same direction. እዚህ ውስጥ ያሉ አምፔርድ ኤሌክትሮኖች በሙሉ ማግኔቲክ ዶሜናችን ውስጥ የሚገኙ አምፔርድ ኤሌክትሮኖች በሙሉ በአንድ አቅጣጫ አላይን ያደረጉ ናቸው። እነዚህ አምፔርድ ኤሌክትሮኖቹ in the same direction አላይን በማድረጋቸው ምክንያት ምንድናት ማለት ነው? እንደ ማግኔት አክት እንድታደርግ ያስችላታል ማለት ነው። ሌላኛዋን ዶሜን ይችን ለምሳሌ ብንወስድ የዚች ዶሜን ደግሞ ወደዚህ አምፔርድ ኤሌክትሮኖች በዚህ አቅጣጫ ሊሆን ይችላል። የሌላኛዋ ደግሞ ሜቢ ወደዚህ አቅጣጫ ሊሆን ይችላል። ስለዚህ አንዳንዱ ማግኔቲክ ዶሜን አቅጣጫው አምፔርድ ኤሌክትሮን አቅጣጫው በጣም ኳይት ዲፈረንት ሊሆን ይችላል ማለት ነው። ስለዚህ each magnetic domain acts like a magnet but the whole material is not magnet. በአጠቃላይ የተሰጠነው ኦብጀክቱ ማግኔት አይደለም። ፓርቷ እቺ ማግኔቲክ ዶሜኗ ግን እንደ ማግኔት አክት የምታደርግ ፓርት ኦፍ ሰብስታንስ ናት። ታዲያ እዚህ ጋር ለምን ያስፈልገናል መሰላችሁ? ይሄንን ሰብስታንስ ለምሳሌ በዚህ በፐርፕል የሰራውትን ብሎክ ኦፍ ጀስት ሰምቲንግ ወይም ኦብጀክት ብንወስድ ይሄ ኦብጀክት ኤክስተርናል አፕላይድ ፊልድ አክት በሚደረግበት ጊዜ በዚህ ውስጥ ያሉ በሰብስታንስ ውስጥ ያሉ አምፔርድ ኤሌክትሮኖች ወይም ስፒን ሲስተሞቹ አላይን ያደርጋሉ ማለት the ampered electrons will be directed in the same direction በአንድ አቅጣጫ እንደዚህ አላይን ማድረግ ይጀምራሉ። ግን ኤግዛክትሊ ፓራለል ናቸው ማለት ይከብዳል። ኦልሞስት they are parallel። ታዲያ ይሄ ኤግዛክትሊ ፓራለል እንዳይሆኑ የሚያደርጋቸው ዲያማግኔቲዝም ነው። ያ ኦፖዝ የሚያደርግ ስለሆነ ስለዚህ in opposite direction አክት ይደረጋሉ ኤግዚስት ያደርጋሉ ማለት ነው። ሶ አምፔርድ ኤሌክትሮኖቻችን በዚህ መልኩ አሬንጅ ይሆናሉ ማለት ነው። ባጭሩ ይሄ ነው። አሁን አምፔርድ ኤሌክትሮኖቹ በአንድ አቅጣጫ አላይን አደረጉ ማለት ምን ማለት ነው? እዚህ ጋር ኢንዳክሽን ፕሮዲዩስ ይደረጋል ማለት ነው። ያቺ ኢንዲዩስ የምትደረገዋን ማግኔቲክ ፊልድ ምን ብለን እንወስዳታለን ማለት ነው? we are going to call it BI ብለን እንወስዳት። let's say this is BI ኢንዲዩስድ የሆነ ማግኔቲክ ፊልድ አለን ማለት ነው። ታዲያ ኢንዲዩስ ማግኔቲክ ፊልድ ካለ ኤክስተርናል ማግኔቲክ ፊልዳችን ምን ያደርገዋል ማለት ነው? ሪፔል ያደርገዋል ማለት ነው። ስለዚህ እዚህ ላይ ልክ ማቴሪያሉ ላይ በሚደርስ ጊዜ ቤንድ ያደርጋል። እዚህ ጋር እንደምታዩት እንደዚህ ቤንድ እንዲያደርግ ያደርገዋል ማለት ነው። ስለዚህ በአጠቃላይ ማግኔቲክ ፊልድ ኢንዲዩስ ይደረጋል። ኢንዲዩስ የተደረገው ማግኔቲክ ፊልድ ኢን ኦፖዚት ዳይሬክሽን መሆኑን ያሳያል ማለት ነው። ስለዚህ ኤክስተርናል ማግኔቲክ ፊልዱን ፑሽ ያደርገው አዌይ ማለት ቤንድ እንዲያደርግ ወይም ደግሞ ሪፔል እንዲሆኑ ምክንያት ይሆናል ማለት ነው። ታዲያ እዚህ ውስጥ የሚፈጠረው ኔት ማግኔቲክ ፊልዱን ፈልጉ ብንባል ምንድነው የምናደርገው? we are going to subtract the external magnetic field minus the induced magnetic field አድርገን እንወስዳለን። magnetic susceptibility የሚባል ኳንቲቲ አለ። ይሄ ኳንቲቲ ምንድነው መሰላችሁ የሚነግረን? to what extent a given material is magnetized የሚለውን ነው የሚነግረን። ታዲያ ያ magnetic susceptibility ለዲያማግኔቲክ ማቴሪያል ሲሆን ቫልዩ ኔጌቲቭ ነው። ይሄ ማለት ምን ማለት ነው? ዲያማግኔቲክ ማቴሪያሎች ማግኔታይዝድ መሆን በፍጹም አይችሉም፣ ወይም ደግሞ ወደ ማግኔትነት ልንቀይራቸው አንችልም። ለማግኔቲክ ፊልድ ግን ሪስፖንድ ያደርጋሉ። ሪስፖንድ የሚያደርጉት ኢን ኦፖዚት ዳይሬክሽን ነው። ማግኔታይዝ እናድርጋችሁ ብንላቸው ግን የማይሆን ነገር ነው ማለት ነው። ለዚህ ምሳሌ የሚሆነን ማጥቀስ እንችላለን። ማን አለን? ኮፐር ኤግዛምፕል ማንን መውሰድ ይቻላል? ኮፐርን መጥቀስ እንችላለን። ሌላስ ምናልባት ዋተርም በዚህ ውስጥ መጠቀም፣ ኳርትዝ ካይንድ ኦፍ ግላስ ማለት ነው። ስለዚህ እነዚህ ምንድናቸው ማለት ነው? ዲያማግኔቲክ ማቴሪያልስ ብለን እንወስዳቸዋለን። የመጀመሪያው ፓርት ይሄን ይመስላል። እንግዲህ ምናልባት የረሳሁት ነጥብ ካለ እንደገና መልሼ ማየው ይሆናል። ሁለተኛው ታይፕ ላይ ስንሄድ ደግሞ paramagnetic material ይባላል። እሺ paramagnetic እንግዲህ ምንድነው? paramagnetic materials has ampered electrons just like a diamagnetic material, but these ampered electrons will be aligned in the direction of a magnetic field when an external field is acted on it. ታዲያ the alignment is in the direction of the external field ይሆናል። እንግዲህ ከዳያማግኔቲክ የሚለየው እዚህ ጋር ነው። ዳያማግኔቲክ አምፔርድ ኤሌክትሮኖቹ አላይን የሚያደርጉት በተቃራኒ አቅጣጫ ነው። ከማን ተቃራኒ? ከኤክስተርናል ማግኔቲክ ፊልዱ። ፓራማግኔቲክ ማቴሪያሎች ግን አላይን የሚያደርጉት in the direction of the applied field ይሆናል። በአፕላይድ ፊልዱ አቅጣጫ በዛ አቅጣጫ አላይን ያደርጋሉ ማለት ነው። ከዛ እንግዲህ ይሄ አላይን ካደረጉ በኋላ ማግኔቲክ እንትኖቹ እነዚህ አምፔርድ ኤሌክትሮኖቹ ዳይፖል ሙቭመንቱ በአጠቃላይ
ምን ያደርጋሉ ማለት ነው they interact to each other interact ያደርጋሉ ከዛስ ማግኔታይዜሽኑ ግን ስቲል ምንድነው ማለት ነው ሶሪ እነዚህ አምፔርድ ኤሌክትሮኖቹ አላይን ሲያደርጉ ምን ይሆናል ማለት ነው ሰፖርት ያደርጋል ሪኢንፎርስ ያደርጋል ማንን ኤክስተርናል ማግኔቲክ ፊልዱን ግን እነዚህ ራሱ ማግኔታይዝድ መሆን የሚችሉ ማቴሪያሎች አይደሉም ለምን magnetic movements of these paramagnetic materials will not interact magnetically በማግኔቲክ ፕሮፐርቲው ምክንያት ምንድነው አንዱ ካንዱ ጋር አላይን ቢያደርግም ግን ማግኔቲካሊ ኢንተራክት አይደራረጉም በዛ ምክንያት ማግኔታይዝድ ማድረግ ያስቸግራል ግን አሁን ከቀድሙ የሚለየው ሰፖርት ይደራረጋሉ ኤክስተርናል ፊልዱን ሰፖርት ያደርጋል in the direction of the field ምን ይሆናል ማለት ነው ፕሮዲዩስ ይደረጋል ማለት እንችላለን እሺ ስለዚህ አሁን ለምሳሌ ይሄንን ብንወስድ ይሄን ሰብስታንስ ብንወስድ እንግዲህ ኤክስተርናል ማግኔቲክ ፊልድ ውስጥ ኤግዚስት በሚያደርገው ውስጥ በሚገኝበት ጊዜ በዚህ ሰብስታንስ ውስጥ ያሉ አምፔርድ ኤሌክትሮኖቹ በሙሉ አላይን ማድረግ ይጀምራሉ exactly parallel ሆነው ላይሆን ይችላል but they aligns in the direction of a magnetic field በዚህ መልኩ አላይን ያደርጋሉ ማለት ነው ስለዚህ እንዲህ አይነት አላይመንት ፕሮዲዩስ ይደረጋል so because of this alignment what do we have the magnetic fields will be support to each other and this field ምን ይሆናል ማለት ነው induced magnetic field ይኖረናል ማለት ነው ታዲያ induced magnetic fieldaችን እዚህ ጋር magnetic field induced ይኖረናል magnetic field induced እና external magnetic field in the same direction ናቸው ከዛስ ምን happen ያደርጋል ከዛማ ምን ይሆናል መሰላችሁ bend ያደርጋል ወዴት ነው bend የሚያደርገው ግን ወደ ውስጥ ማለት ነው በዚህ መልኩ አይነት እንደዚህ bend ያደርጋል ምን ማለት ነው አትራክት ይደራረጋሉ ማለት ነው በጣም አትራክት ይደራረጋሉ ማለት ነው ስለዚህ በዚህ መልኩ ይቀመጣል ማግኔቲክ ፊልዳችን ማለት ነው ስለዚህ ይሄ የሚያሳየን ምንድነው ኔት ማግኔቲክ ፊልድ ብንጠየቅ it is the sum of external magnetic field and the induced magnetic field ይሆናል ደምረን የምናገኘው ስለዚህ reinforce ተደራርገው support ተደራርገዋል ስለዚህ strong magnetization ወይም magnetization ሳይሆን strong magnetic field produce ማድረግ ይቻላል ታዲያ እነዚህ አላይን በሚያደርጉበት ጊዜ ግን magnetically አይደለም ኢንተራክት የሚያደርጉት magnetically አይደለም ኢንተራክት የሚያደርጉት ስለዚህ እንደዛ ባለመሆኑ ምክንያት after all this process this material cannot be magnetized መሆን አይችልም magnetic susceptibility ቅድም ያልኳችሁ quantity it measures to what degree a given substance is magnetized የሚለውን የሚለካልን magnetic susceptibility ይባላል በሚው ነው ሪፕሬዘንት የሚደረገው እዚህ እናንተ በዚህ በ12ኛ ክፍል ሌቭል የለም ግን ኮንሴፕቱ ቀላል ነውና ምንድነው የሚለካልን ማግኔታይዜሽን ኤክስተንቱን ነው የሚለካው እና የዚህ የፓራማግኔቲክ ማቴሪያሎች በጣም ትንሽ ነው ኔጌቲቭ አይደለም እንደ ዲያማግኔቲክ ኔጌቲቭ ቫልዩ ስላለው ማግኔቲክ ሰስፔቲቢሊቲው የዚህኛው ግን above 0 ነው ግን በጣም ትንሽ በ0 ነጥብ ምናምን አንድ እንደዚህ በጣም ትንሽ መጠን ያለው ማግኔቲክ ሰስፔቲቢሊቲ ያለው ይሄ ማለት የሚያሳየን ማግኔታይዝድ መሆን የሚችል ማቴሪያል አይደለም ራሱ በማግኔትም አትራክት አይደረግም ግን ማግኔቲክ ፊልዱን ግን ሰፖርት ማድረግ ግን ይችላል ማለት ነው ማግኔታይዝድ እናርግህና ማግኔት እናርግህ ብንለው ፓራማግኔቲክ ማቴሪያሎች በፍጹም የሚችሉ ወይም ሽሚሉን አይደሉም ማለት ነው ስለዚህ ይሄ ነው ኤግዛምፕል የሚሆነን ለዚህ ማንን መጥቀስ ይቻላል ኤግዛምፕል አልሙኒየምን መውሰድ እንችላለን አልሙኒየምን ተጠቀስን ሌላ ደግሞ ምን አይነት እነዚህ ሲሊኬቶች ሳልፋይዶች በአተም በዚህ በኦክሳይድ መልኩ የሚገኙ ሰብስታንሶችም በዚህ ውስጥ ሊካተቱ ይችላሉ በኦክሳይድ ስላችሁ ሁሉም አይደለም አሁን እንዳልኳችሁ ነው ሳልፋይዶች ሲሊኬቶች እንደነዚህ አይነቶቹ በአጠቃላይ እና እንደ አልሙኒየም አይነቶቹ እንደ ክሮሚየም አይነቶቹ በፓራማግኔቲክ ማቴሪያል ውስጥ ይካተታሉ ማለት ነው ሶስተኛው ሰብስታንስ አይነት ወይም የማቴሪያል አይነት ደግሞ ferromagnetic materials የምንላቸው ናቸው እነዚህ ደግሞ they have ampere electrons just like the others and these ampere electrons will be aligned in the direction of applied magnetic field and they reinforce to each other and the alignment is found just after we remove the applied magnetic field መሆን ይችላል ማለት አፕላይ ያደረግነው magnetic field እንኳን ሪሙቭ ብናደርገው እንኳን ስቲል አላይን እንዳደረጉ መቆየት ይችላሉ ferromagnetic paramagnetic ማቴሪያሎች ግን ልክ ይሄንን magnetic ፊልዱን paramagnetic field ላይ አክት የተደረገውን external magnetic field ብታስወግዱት immediately አላይመንቱ ያጣል ማለት ነው just እንደገና መልሰው አምፔር ኤሌክትሮኖቹ ዲስፐርስ ይሆኑና ራንደም ይሆናሉ ማለት ነው ስለዚህ ማግኔታይዜሽን እዛው immediately
ኢንዲዩስ የተደረገው ማግኔቲክ ፊልድ ይጠፋል። ፌሮማግኔቲክ ማቴሪያል ሲሆኑ ግን አፕላይድ ኤክስተርናል ፊልድ በመኖሩ ምክንያት አምፔርድ ኤሌክትሮኖቹ አላይን ያደርጋሉ ኢን ዘ ዳይሬክሽን ኦፍ ዘ ፊልድ። ከዛ አላይን ካደረጉ በኋላ ደግሞ ያንን ሪሙቭ ብናደርገው አፕላይድ ማግኔቲክ ፊልዱን ሪሙቭ ብናደርገው አላይን ያደረጉ አምፔርድ ኤሌክትሮኖች አላይን እንደሆኑ የመቆየት ባህሪ አላቸው ማለት ነው። ስለዚህ ከሶስቱም የተለየ ነው ማለት ነው። አምፔርድ ኤሌክትሮኖቹ አላይን እንደሆኑ የሚቆዩት አፕላይድ ፊልዱን ሪሙቭ ካደረጋችሁ በኋላ ፌሮማግኔቲክ ማቴሪያሎች ብቻ ናቸው። ለምሳሌ ይሄንን ሰብስታንስ ብንወስድ የዚህ ሰብስታንስ ውስጥ ኤክስተርናል ማግኔቲክ ፊልድ አፕላይ ብናደርግ እዚህ ጋር ከዛ በኋላ ኤክስተርናል ማግኔቲክ ፊልዱ አፕላይ ሲደረግ አምፔርድ ኤሌክትሮኖቹ አላይን ያደርጋሉ በዚህ አቅጣጫ ኤግዛክትሊ ፓራሌል ነው የሚዋሉት። አሁንም ያስቸግራል ግን ዞሮ ኢንዲዩስ ያደርጋል ማለት ነው። እሺ ኢንዲዩስ ስለተደረገው ፊልድስ ምን ማለት እንችላለን? እዚህ ጋር ኢንዲዩስ የተደረገው ማግኔቲክ ፊልድ ቢአይ ቢሆን ማች ሞር ስትሮንገር ነው ማለት የበለጠ ሞር ስትሮንግ የሆነ ፊልድ ኢንዲዩስ ማድረግ ይችላል which is ቢአይ። ይችኛዋ ግን ኢንዲዩስ ይደረጋል። ኢንዲዩስ የሚያደርገው ማግኔቲክ ፊልድ ከዛኛው አንፃር ያነሰ ይሆናል ከፌሮማግኔቲክ። የዳያማግኔት ሲሆን ደግሞ ኢንዲዩስ የሚደረገው ማግኔቲክ ፊልድ ምንድነው የሚሆነው? ኦፖዚት ኤንድ ስሞለር ኢን ማግኒቲዩድ ይሆናል ማለት በአንጻራዊ ያነሰ ነው ማለት ነው። ይሄኛው ሞር ሲግኒፊካንት ኢንዳክሽን ይኖራል ማግኔቲክ ፊልድ ኢንዲዩስ ይደረጋል ማለት ነው። ከዛ አሁን እነዚህ አምፔርድ ኤሌክትሮኖች አላይን ካደረጉ በኋላ ማግኔቲክ ፊልዱን ኤክስተርናል ማግኔቲክ ፊልዱን ምን እንዲሆን ያደርገዋል? ቤንድ እንዲያደርግ ያደርገዋል ማለት ነው በዚህ። እሺ ይሄኛውስ ወደ ሴንተሩ እንደዚህ ቤንድ እንዲሆን ያደርጋል። ቤንድ የሚያደርገው እኮ ለምንድን ነው? አትራክት ስለሚደረግ ነው ባጭሩ። ይሄኛውም እንደዚሁ በተመሳሳይ አትራክት ይደረጋል ማለት ነው። ስለዚህ ባጭሩ በዚህ መልኩ ዲስክራይብ ይደረጋል። ሁለቱም ላይ ፌሮ እና ፓራማግኔት ላይ አትራክትን የሚደረጉት ለምን? ኢንዲዩስድ ማግኔቲክ ፊልዱ ኢን ዘ ዳይሬክሽን ኦፍ ማግኔቲክ ፊልድ ስለሆነ፣ የዲያማግኔቲክ ማቴሪያል ግን በተቃራኒ ስለሆነ ሪፔል ነው የሚደራረጉት ማለት ነው። ኔት ፊልዱን ለማግኘትም ማቀናነስ ይሆናል። For the case of ferromagnetic material, the net field will be the sum of the two magnetic field, the external and the induced ይሆናል ማለት ነው። በዚህ መልኩ ዲስክራይብ እናደርገዋለን። እሺ ለዚህ ይሄ ታዲያ ይሄኛው ማቴሪያል እስከ ቅድሙ በምን ይለያል? አሁን ይሄንን አፕላይድ ፊልዱን ሪሙቭ ብናደርግለትም የአምፔርድ ኤሌክትሮኖቹ ምን እንደሆኑ ይቀራሉ ማለት ነው። አላይን እንዳደረጉ በአንድ አቅጣጫ አላይን እንዳደረጉ የመቆየት ባህሪ አላቸው። ይሄንን አላይን እንደሆኑ ይቆያሉ ማለት ምን ማለት ነው? ማግኔታይዝድ መሆን ይችላል። ማግኔታይዝድ ሆኖ መቆየት ይችላል ብለን እንወስዳለን ማለት ነው። ስለዚህ ወደ ማግኔትነት ለመቀየር ብንፈልግ ማግኔቲክ ማቴሪያል ፌሮማግኔቲክ ማቴሪያሎችን they are easy and በጣም አሪፍ ናቸው። ሌሎቹ ግን ማግኔታይዝድ ኢዚሊ መሆን አይችሉም። ለዚህ የሚሆነን ኤግዛምፕልስ ማንን መጥቀስ እንችላለን? ኤግዛምፕል የመጀመሪያ we can take iron አለን፣ ኮባልት አለን እና ኒኬል አለን። እነዚህ ማቴሪያሎች ሶስቱ ፌሮማግኔቲክ ማቴሪያልስ ተብለው ይታወቃሉ ማለት ነው። እንደዚሁ ለማስታወስ ያህል ግን ሶስት ብቻ አይደለም ማቴሪያሎች ለሶስት ብቻ አይደለም የሚከፈሉት። ቤዝድ ኦን ዴር ላቲስ ደግሞ ምን መክፈል እንችላለን? ለአምስት ይኸው ፌሮ ላይ ደርሰናል። አራተኛው ፌሪ ማግኔቲክ ማቴሪያል የሚባል አለ። ማን አልኳችሁ? ፌሪ ማግኔቲክ ማቴሪያል። አምስተኛ ደግሞ አንቲ ፌሪ የሚባል ፌሪ ማግኔቲክ ማቴሪያል የምንለው አለን ማለት ነው። ስለዚህ አምስት ናቸው ማለት ነው። እነዚህ ኦክሳይዶች ናቸው በብዛት። አክቹሊ ኦክሳይድ በዚህ በፌሮ በፓራ ምናምን ውስጥ ሁሉ ሊገኝ ይችላል። ግን እንደ አሁን ለምሳሌ አይረንን ብንወስድ ኦር ኦፍ አይረንን በፌሪ ማግኔቲክ ማቴሪያል ውስጥ የሚካተተው ማን አለን መሰላችሁ? Fe3O4 በዚህ ውስጥ ማካተት ይቻላል። ማግኔታይት የሚባለው ማለት ነው። ወይም ናቹራሊ ኦከሪንግ ማግኔት ተብሎ ይታወቃል። ይሄ ሎድስቶን ተብሎ ይታወቃል። ብዙ ስሞች አሉ። ዞሮ ፌሪ ማግኔቲክ ማቴሪያል ከሚባሉት ውስጥ አይረን ኦክሳይድን መውሰድ ይቻላል። አንቲ ፌሪ ከሚባሉት ውስጥ ደግሞ ራሱ ዛው ኦር ኦፍ አይረንን F2O4O3 ይሄንን ብትወስዱት ወይም ሄሜታይት የሚባለው ማለት ነው። ይሄ ደግሞ በአንቲ ፌሪ ማግኔቲክ ማቴሪያል ውስጥ ይካተታል። በአጠቃላይ አምስት ናቸው። ግን እስከዚህ እናንተ እስከ 12ኛ ክፍል ድረስ ባለው የሚካተቱት ብዙ ጊዜ ሶስቱ ናቸው ማለት ነው። እነዚህን ይመስላሉ። እንግዲህ ለዛሬው የመጨረሻ ነጥባችን የሚሆነው እርዝስ ማግኔቲዝም ነው። As you know, Earth has its own magnetism. It has a magnetic field. So, how the Earth acquires its magnetism?
the answer is just because of dynamo effect በምን ምክንያት ነው አራይዝ የሚያደርገው it is because of what dynamo effect በዚህ ምክንያት መሬት ማግኔቲዝሟን አገኘችው ተብሎ ይታሰባል ብዙ መላምቶች አሉ ግን በጣም more accepted እና የተሻለው የሚባለው በዚህ ጊዜ የዓለም የተስማማበት መሬት ማግኔቲዝሟን ያገኘችበት ፕሮሰሱን ዳይናሞ ኢፌክት ተብሎ ይጠራል ማለት ነው ዳይናሞ ኢፌክት ምንድነው ካላችሁኝ ዳይናሞ ኢፌክት is a kind of having a current when the metallic fluids in the earth's outer core revolving because of its rotation ይሆናል ማለት ነው ማለት መሬት ሶስት ሌየሮች አሏት እንደምታውቁት የመጀመሪያው ሌየር ምንድነው ክረስት አለ ሁለተኛው መንትል አለ ሶስተኛው ኮር ነው ኮር እንደገና ሁለት ሌየሮች አሉት አውተር እና ኢነር ሌየር ብለን እንከፍላቸዋለን outer core of the earth is made up of nickel and iron and it is found in the molten state ወይም semi liquid አይነት ፎርም የሚገኝ ነው ፍሉድ ነው ባጭሩ የቀለጠ አይረን የቀለጠ ኒኬል ነው ማለት ነው ስለዚህ when the earth spins about its axis በዛቢዋ ዝራ እንደዚህ በምትሽከረከርበት ጊዜ በአክሲሷ ላይ በዛ ምክንያት ምን ይሆናል ማለት ነው ኮር ውስጥ የሚገኙት ኒኬልና የአይረን አንፔርድ ኤሌክትሮኖች ወይም ፍሪ ኤሌክትሮኖች በዛ ውስጥ ሰርኩሌት ያደርጋሉ ኤሌክትሮኖቹ በዚህ አቅጣጫ ምን ያደርጋሉ ማለት ነው እንቀሳቀሳሉ ሰርኩሌት ያደርጋሉ መንቀሳቀሳቸው ምን ፕሮዲዩስ ያደርጋል ኮንቪክሽን ከረንት ፕሮዲዩስ ያደርጋል ከረንት ፕሮዲዩስ ያደርግልናል ከረንቱ ኮንቪክሽን ከረንት ይባላል ታዲያ because of this convection current ምን ይፈጠራል ማለት ነው magnetic field will be produced why a current is a source of magnetic field ስለሆነ ቀጥሎ ምናየው ስለሱ ነው ቀጥሎ መላችሁ እንግዲህ ተከታታይ ራሱ የቻፕተሩ ርዕስ ኤሌክትሮማግኔቲዝም ስለሆነ እሱን በደንብ ዲስከስ እናደርግበታለን ከረንት እና magnetic field ያላቸውን ሪሌሽንሺፕ ለጊዜው ግን አሁን because of convection current produced because of the spinning of earth about its axis it produces a convection current and that convection current is known as the whole process is known as dynamo effect ብለን እንወስደዋለን ይሄ current produce የማድረግ በአጠቃላይ ፕሮሰሱን dynamo effect ይባላል ስለዚህ በዚህ ምክንያት መሬት ማግኔቲዝሟን አገኘች ተብሎ ይወሰዳል ማለት ከዚህ በፊት በነበረው ቪዲዮ ላይ ኮምፓስ ምንድነው ማግኔት has directive property ብለናል አቅጣጫን የመጠቆም ባህሪ ያለው ኮምፓስ እና ኮምፓስ ወይም ማግኔት ማለት ነው ኮምፓስ ከማግኔት የሚሰራ ስለሆነ ሁሉ ጊዜ ምን ያደርጋል ማለት ነው ኮምፓሱ ኖርዝ ዳይሬክሽንን ኢንዲኬት ያደርግልናል እና ኖርዝ ዳይሬክሽንን ኢንዲኬት እንዲያደርግ ያደረገው ፓርት ምክንያት ምንድነው ካለን በመሬት ምክንያት ይሆነና እንደምታዩት እቺኛው እንግዲህ ኖርዝ ፖል ኦፍ ዘ ኮምፓስ ነው የምትሆነው ማለት ነው እና ኖርዝ ፖል ኦፍ ዘ ኮምፓስ ጂኦግራፊካል ኖርዝን ያሳያል ጂኦግራፊካል ኖርዝ ዳይሬክሽን ያሳያል ለምንድን ነው ይሄ የሆነው because the north pole of the compass magnet attracted by the south pole of the earth magnet የearth magnet እንዴት ሆነ ተገኘ በዳይናሞ ኢፌክት ምክንያት እና ያ በዳይናሞ ኢፌክት ምክንያት በከረንት ምክንያት ጀነሬት የሆነው ፕሮዲዩስ የተደረገው magnetic field የባህር ማግኔትን አይነት ባህሪ ያለው magnetic field ፕሮዲዩስ ያደርጋል ያንን እዚህ ውስጥ እንግዲህ ማግኔት መሬት ውስጥ ልክ ማግኔት እዚህ በፐርፕል እንደሰራውት አይነት ማግኔት አላት ብለን ብናስብ ኖርዝ ፖሉ ማንን ይስባል ማለት ሳውዝ ፖሉን ስለዚህ ኮምፓስ ሁሉ ጊዜ ወደ ጂኦግራፊካል ኖርዝ ኢንዲኬት ያደርጋል ጂኦግራፊካል ኖርዝን እያሳየን ያለን ለምንድን ነው ማለት ነው ሳውዝ ፖል ኦፍ ዘ እርዝ ማግኔት በዛ አቅጣጫ ስለሆነ ነው እንጂ ኖርዝ ፖል እና ኖርዝ ፖል ሪፔል ነው መደራረግ ያለበት ግን እዚህ ጋር የመሬት ሳውዝ ፖል ስለሆነ ያለው በዛ ምክንያት ነው ታዲያ እዚህ ጋር ምን ማለት እንችላለን የእርዝ ማግኔቲክ ፊልድ ድሮ ይደረጋል ድሮ ስናደርግ ከየት ወደ የት መሆን መቻል አለበት it is just from south pole from north pole toward south መሆን መቻል አለበት ማለት ነው ከዚህ ይነሳል ከኖርዝ ፖል ኦፍ እርዝ ማግኔት ወደ የት ይሄዳል it goes towards the south pole of the earth magnet ይሆናል ወይም በሌላ አገላለጽ ምን ልንል እንችላለን ከጂኦግራፊካል ሳውዝ ወደ ጂኦግራፊካል ኖርዝ ነው የእርዝ ማግኔቲክ ፊልድ የሚሄደው ማለት ይቻላል ይሄ ጀስት እቺኛው ላይን የሰራውት ከርቭ ላይ ነው ቆይ እንደገና ልስራው ይሄንን የመሰለ ማግኔቲክ ፊልድ ይኖረናል ፊት ለፊት የማግኔቲክ ፊልድ ማለት የመሬት ፊት ለፊተኛው ገጽ ደግሞ ከኖርዝ ፖል ወደ ሳውዝ ፖል እንደዚህ አላይን የሚያደርግ ማግኔቲክ ፊልድ ይኖረናል ማለት ነው ስለዚህ ጂኦግራፊካል ኖርዝ እና ጂኦግራፊካል ሳውዝ የሚያሳየን ወይም የምንናገረው ከኮምፓሱ አንፃር ነው ማለት ነው ኮምፓሱ አትራክት ስለሚደረግ ኖርዝ ጂኦግራፊካል ኖርዝን ኢንዲኬት ያደርጋል ጂኦግራፊካል ሳውዙን
ኢንዲኬት ማድረግ አይችልም ለምን በጂኦግራፊካል ሳውዝ በኩል ኖርዝ ፖል ኦፍ ዘ እርዝ ማግኔት ስለሚገኝ ነው የመሬት ማግኔቲክ ፊልድ ድሮ የሚደረገው from north pole of the earth magnet towards north south pole of the earth magnet ይሆናል ወይም በተቃራኒው from geographical south ወደ geographical north ኢንዲኬት ያደርጋል ወይም from geographical south to the south pole of the earth magnet ማለት ትችላላችሁ from north pole of the earth magnet towards geographical north ማለትም እንችላለን እንዲህ ያለን ዲስክራይብ ማድረግ ይቻላል ማለት ነው በአጠቃላይ እንግዲህ ዛሬ ዲስከስ ያደረግነው ስለ magnetic properties of magnetic material ነው ሶስት አይነት ማቴሪያሎች አሉ ብለናል የመጀመሪያው ferromagnetic material diamagnetic material paramagnetic material እና ferromagnetic material ይባላል ተጨማሪ እንግዲህ ferromagnetic እና antiferromagnetic የሚባሉ እንዳሉ ነግሬያችኋለሁ diamagnetism የሚባለው ግን የሁሉም ማቴሪያል ፕሮፐርቲ እንደሆነ አውርተናል ዲስከስ አድርገናል ሌላው earth's magnetic field እንዴት magnetism አኳየር እንዳደረገች ዲስከስ አደረግን እንግዲህ ለዛሬው እዚህ ጋር ይበቃናል እስካሁን ስለተከታተላችሁ አመሰግናለሁ በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ ጥያቄ ካላችሁ ኮሜንት ቦክስ ላይ ጻፉልኝ ቻው